ላችን ገናድር ያደርጋል ዛር ካልገናለምን ይዞራል ዳራቱ ማቅዘሪጠረሳል ቢለውታ ያሸንፋል እንደምሰነበታችሁ ይህንን ትምህርት የምትከታተሉ በሀገር ውስጥም ከአገር ውጭም ያላችሁ ከዚህ ፊት በተለያየ ጊዜ ከክፍል አንድ ጀምሮ ተከታትላችሁ እዚህ የደረሳችሁ አሁንም ይህንን ትምህርት እንቀጥላለን ስለ ወንጌል መሰረታዊ ስለሆነው እግዚአብሔር ስለጠራን ቤተ ክርስቲያን ስለተመሰረተችበት ትልቅ አጀንዳ ነው የምንነጋገረው ቤተ ክርስቲያን ጤናማ የምትሆነው እግዚአብሔር ወደ ጠራ ጥሪ እግዚአብሔር ወደ ላካት ማሳ ስትሰማራ ስለሆነ በዚህ ጉዳይ መነጋገር የጀመርነውን እንቀጥላለን ከዚህ በፊት እንግዲህ ወንጌል ምንድነው የብልጽግና ወንጌል ምንድን ነው ደግሞም የማኅበረሰብን የማህበረሰብ ወንጌል ምንድን ነው ማህበራዊ ወንጌል ምን እንደሆነ በተለያዩ ክፍሎች አይተናል ዛሬ ደግሞ ከእግዚአብሔር ቃል የጳውሎስ ጳውሎስን እንደ ወንጌል አገልጋይ እንደ ምሳሌ አገልጋይ ከሱ ህይወት የምንማራቸው በሱም አገልግሎት እግዚአብሔር ያመጣው ለውጥና ፍሬ እኛም ደግሞ በዚህ ዘመን እንዳለን አገልጋዮች ከሱ ህይወት ምን እንማራለን የሚለውን ሀሳብ አብረን የምንማር ይሆናል መጽሐፍ ቅዱሳችንን ወደ አንደኛ ተሰሎንቄ ምዕራፍ ሁለት ከዚያ ያንን ክፍል አንብበን ጌታ ከዚያ እንዲያስተምረን አስቀድመን እንጸልይ ጌታ አምላካችን እናመሰግንሃለን መሰረታዊ በሆነ በዚህ በወንጌል ጉዳይ እንደገና ልታስተምረን በጎ ፈቃድ ስለሆነ ጌታ ሆይ ከዚህ አጀንዳ የራቅን ጊዜ ነው ህብረታችን የሚናጋው ሕይወታችን መስመር የሚስተው ስለዚህ የዚህ የተቀመጥንበትን የተጠራንለትን ዓላማ በትክክል እንድንረዳ እየረዳህን እያገዝገን ነንም ተጠቅመህ እግዚአብሔር ሆይ መልእክት እየሰጠህን ስለሆነ እናመሰግናሃለን አሁንም ቀጥሎ ባሉት ጊዜያት ያንተ ምህረት ያንተ ቸርነት ያንተም ደግሞ መንፈስ እንዲያስተምረን ጸለይን በመድንታችን በጌታችን በኢየሱስ ክርስቶስ ስም አሜን አንደኛ ተሰሎንቄ ምራፍ ሁለት ከአንድ ጀምሮ ወንድሞች ሆይ ራሳችሁ ወደ እናንተ መግባታችን ከንቱ እንዳልሆነ ታውቃላችሁና ነገር ግን እንደሚታውቁት በፊልጵስዩስ አስቀድመን መከራ ተቀበል ተንገላተንም በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ በአምላካችን ደፈርን ልመናችን ከስተት ወይም ከርኩሰት ወይም ከተንኮል አልነበረምና ነገር ግን ወንጌልን አደራ የይሰጠን ዘንድ እግዚአብሔር የታመነን ሆነን እንዳገኘን መጠን እንዲሁን እናገራለን ልባችን የሚመረምር እግዚአብሔር እንጂ ሰውን ደስ እንደምናሰኝ አደለም እንደሚታውቁ እያቆላመጥን ከተው አልተናገርንም እግዚአብሔር እንደሚመሰክር እያመካኘን በመጎምጀት አልሰራንም የክርስቶስ ሐዋርያ እንደ መሆናችን ስንችል ከእናንተ ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ በማካከላችሁ የዋሆች ሆነን እንዲሁም እያፈቀድናችሁ የእግዚአብሔርን ወንገል ለማካፈል ብቻ ሳይሆን የገዛ ነብሳችን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበር ለእኛ የተወደዳችሁ ነበርና ይላል ክብር ለእግዚአብሔር ይሁን ጳውሎስ እንግዲህ በተሰሎንቄ ቤተ ክርስቲያን እግዚአብሔር ረቶት ወንጌልን ካገለገለ በኋላ የተሰሎንቄ ምእመናን እንዴት ፍሬንድ አፈሩ እንዴት ወደ እግዚአብሔር ዘወር ብለው ወንጌል በዚያ አካባቢ እንዴት እንደተሰበከ በምዕራፍ አንድ ላይ እንመለከታለን እነዚህ ሰዎች እምነት ተስፋ ፍቅራቸው የጠነከረ ስለሆነ ጌታን ስለ ተሰሎንቄ ሰዎች ያመሰግናል ደግሞም ክርስቶስንና ጳውሎስን ወደ መምሰል ክርስቲያኖች እያደጉ ስለነበረ በዚያ ምክንያት ጌታን ያመሰግናል በየአካባቢው በዚያ በመቀዶንያ በአካያ ባሉት ወንጌል እንዴት እንደተሰማ እግዚአብሔር እንዴት እንደረዳቸው እነዚህ ቅዱሳን እንዴት የወንጌል ሰዎች እንደሆኑ ደግሞም ቤተ ለወንጌል የቆመች ቤተ ክርስቲያን እንደሆነች ከተናገረና ካመሰገነ በኋላ ስለ እንዴት ወንጌልን ለማገልገል በዚያ ስፍራ ጳውሎስ የነበረውን መሰጠትና የነበረውን ስነምግባር የነበረውን መርህ የአገልግሎት መርህ ለወንጌል አገልጋይ የሚገባው ማንነት ምን እንደሆነ ስለ ራሱ እንደ ምስክርነት አድርጎ ያቀረበውን ከዚህ ስፍራ እንመለከታለን ወገኖቼ ወንጌል በትክክል እንዲሰራ የወንጌል አገልጋዮች ህይወት በእግዚአብሔር ቃል የተቃኘ መሆን አለበት በዚህ ዘመን እንዲሁም ለወንጌል እንቅፋት የሚሆኑቱ የመጀመሪያ ራሳቸው የንጎል አገልጋዮች ናቸው እነሱ በትክክል የእግዚአብሔርን ቃል ሳያስተላልፉ እነሱ በትክክል ሳይኖሩ ሲቀሩ ወንጌል የሚሰው ሰዎች ይሰናከላሉ ለወንጌል ማሰናከያ ይሆናል ይቀመጣል ማለት ነው ስለዚህ እንደ ወንጌል አገልጋይ በዚህ ጊዜ ጌታ የጠራችው ሰዎች ጌታ ጠርቶኛል ለወንጌል ጠርቶኛል የሚትሉ ሰዎች ደግሞም እንደ እግዚአብሔር ህዝብ ወንጌልን ለሌሎች ለመናገር እንደተጠራ ሰራዊት የወንጌል አገልጋይና የደቀ መዝሙር የሆነ ክርስቲያን ህይወት ምን መምሰል አለበት የሚለውን ከዚህ ልንማር እንችላለን መጀመሪያ ጳውሎስ እያነሳ ያለው የአገልጋይ ስነ ምግባር ምን መምሰል አለበት የሚለውን ጥያቄ ነው የመልሰው መቸም በጳውሎስ ላይ ብዙ ጥያቄዎች ተነስተዋል በተለይ የስታት አስተማሪዎች እውነተኛውን ወንጌል ያስተምር ስለነበረ ብዙ ስም ሰጥተውት ነበር ጳውሎስ በነሱ ፊት ሳያፍር የሚናገረው ነገር ስመጣ ከእናንተ ጋር ይህንን አገልግሎት ስጀምር ወደ እናንተ ከተማ ስገባ እንዴት እንደነበረ ታውቃላችሁ በከንቱ አልመጣንም እናንተን እኮ ስንጎበኝ በዚያ ከተማ ስንመጣ ለወንጌል በአላማ ነው ነው እኛ የተለያየ ነገር ጥቅም ፈልገን ሳይሆን እግዚአብሔር እንደጠራን በዚያ ከተማ እናንተ ባላችሁበት በተሰሎንቄ ላሉ ቅዱሳና ለሌሎች ሁሉ ወንጌልን ለማድረስ በአላማ ነው የመጣነው ይላቸዋል አገልጋይ የሚኖረው በዓላማ ነው አገልጋይ እንደፈለገው ሳይሆን የሚኖረው እግዚአብሔር በጠራው መሰረት በሰጠው አቅጣጫ መሰረት ጌታን ታዘው ጌታን ሰምቶ እግዚአብሔር ወደ ላከው ስፍራ ሁሉ ይሄዳል በዚህ ዘመን ብዙ አገልጋዮች እግዚአብሔር ወደ ላካቸው ሳይሆን ስሜታቸው ወደ መራቸው ነው የሚሄዱት በዓላማ ሳይሆን ደስ እንዳላቸው በከንቱ ሳያስቡበት ሳይጸልዩበት ወደ ተለያየ ልባቸው ወደ ፈቀደላቸው ስፍራ ይሰማራሉ አገልጋይ እንደዚህ አይደለም አገልጋይ የተጠራ ሰው እግዚአብሔር ወደ ስፍራ ይሰማራል እና ጳውሎስ ስለራሱ ስናገር ወደ እናንተ ስመጣ በከንቶ አልነበርም ያለ ዓላማ አልመጣሁም ዝም ብዬ ፈቀደ አይደለም እዚ የተገኘሁት እግዚአብሔር ሊኮኝ በዓላማ ነው ደግሞ እዚያ ስንመጣ ታውቃላችሁ በፊልፕስዩስ መከራ ተቀብለን ተንገላተን በዚያ ግዙ አስቸጋሪ ሁኔታ ገጥሞን ነበረ ያንን የገጠምንን አስቸጋሪ ሁኔታ ሳይገታን በጽናት ወደ እናንተ መተናል ወንጌል በወንጌል ምክንያት ጳውሎስን እንግዲህ እናውቃለን በወንጌል ምክንያት የተወገረበት ጊዜ አለ ሰዎች ከዚህ ሂድ በቃ ይገሉሃል ያሉበት ጊዜ አለ ጳውሎስ እያለ ያለው እኛ ኮ ወደ እናንተ ስንመጣ አልጋ በአልጋ በሆነ በተመቻቸ ሁኔታ ሳይሆን ወንጌል የወንጌል ጉዳይ ስለሚገደን በጽናት በመከራ ውስጥም በጽናት ወደ እናንተ ወንጌልን ልናሰራጭ በዚህ ወንጌል ምክንያት ብንሰደድ እንኳን ወንጌልን ይዘን ወደ እናንተ መተናል ይላል ወገኖቼ አገልጋዮችኛ እግዚአብሔር ባሰማራን ስፍራ ሁሉ በታማኝነትና በጽናት ልናገለግል ይገባል እግዚአብሔር በጎ በጎን ብቻ እየፈለግን ምቹ ምቻ ስፍራ ብቻ እየፈለግን እንድናገለግል ሳይሆን በመከራ ውስጥም ባለንበት ሁኔታ ውስጥም ሆነን ልናገለግለው ይገባል ምናልባት እኛ በመከራ ውስጥ እንኳን ብናልፍ ለሌሎች ይህንን የመዳን ወንጌል ልናበስር ይገባል ማለት አኩርፈን ወይም ደግሞ የኔ ጉዳይ ሳይስተካከል እኔ ከመከራ ሳልወጣ እንዴት ይመሰክራሉ ልንል አይገባም የአገልጋይ ስነምግባር ጽኑ መሆን አለበት እግዚአብሔር በተናገረው ነገር እግዚአብሔር በሰጠው አጀንዳ ላይ የጸና መሆን አለበት ሌላው ጳውሎስ በዚህ ስፍራ ላይ እየነገረን ያለው ስለ አገልጋይ ስነምግባር እኛ ኮ በብዙ ገድል የእግዚአብሔርን ቃል ልንናገር ደፈርን እግዚአብሔር ድፍረት ሰጠን በብዙ ገድል ታግለን ተዋግተን ብዙ ማለፍ የሚገባንን ነገር አልፈን ይህንን ወንጌል ለመናገር ደፈርን እግዚአብሔር በሰጠን ጸጋ ደፍረን ነው ብዙ የሚያሸማቅቁ ነገሮች ብዙ የተለያዩ ክስ የሚያመጡብን ነገሮች ብኖሩ እንኳን እግዚአብሔር በሰጠን ጸጋ ደፍረን ነው ወንጌልን የተናገር ነው ይላቸዋል አገልጋይ ስነ ምግባሩ ወሳኝ አላማን ያተኮረ እግዚአብሔር በሰጠው አቅጣጫ ጽኑ የሆነ አቋም ያለው መሆን ይገባዋል ሌላው ጳውሎስ በዚህ ስፍራ የአገልጋይን ስነ ምግባርና የአገልጋይን ጽናትና የአገልጋይን አላማ መር መሆን ብቻ ሳይሆን በዚህ ስፍራ የሚያነሳው የአገልግሎት መሰረት ደግሞ ነበረ እኛ ኮ ልመናችን ከስህተት ወይም ከርኩሰት ወይም ከተንኮል አልነበረም ነገር ግን ወንጌል አድራ ይሰጠን ዘንድ እግዚአብሔር የታመነውነ እንዳገኘን መጠን እንዲሁን እናገራለን ምን ጳውሎስ እኛ ኮ እየተነሳሳ ነው ጥቅም ፍለጋ በተንኮል ወይም በተሳሳተ መረዳት ሳይሆን እግዚአብሔር ታማኝ አድርጎ ስለቆጠረን አደራ ስለሰጠን በዚያ ምክንያት ነው የአገልግሎታችን መሰረት እኛ በልባችን የተቀመጠው የተለያየ መሻት ሳይሆን የአገልግሎታችን መሰረት ከእግዚአብሔር የተሰጠን ትልቁ አደራ ነው ብሎ ይናገራል ስተት ተንኮል ወይም ደግሞ ርኩሰት የነበረበት ሳይሆን የእግዚአብሔርን አደራ ተቀብለን ነው ይሄ ጥሪ ነው ይሄ እኛ መርጠን ምናልባት እንዲህና እንዲህ አረጋል እናረጋለን ብለን እኛ በራሳችን ላይ የወሰን ነው ወይም ደግሞ በራሳችን ራሳችንን ጠርተን ነው ጉዳይ ሳይሆን ይሄ ከእግዚአብሔር አደራ ነው የተሰጠን ይህንን አደራ ለመፈጸም ነው ምን ተጋው እንጂ ይሄ ጉዳይ የእኛን ስሜት ለማስተናገድ አይደለም ጥሪያችን ጌታን ደስ ለማሰኘት ነው ለዚህ ነው ወረድ ብሎ እንደሚታውቁት ይላል እያቆላመጥን ከተው አልተናገርንም እግዚአብሔር እንደሚመዘክር እያመካኘን በመጎምጀት አልሰራንም የክርስቶስ ሐዋርያ እንደ መሆናችን ልንከብድባችሁ ስንችል ከእናንተ ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም እንደ አገልጋዮች ጳውሎስ በዚህ ስፍራ እያለ ያለው እንደ አገልጋዮች እግዚአብሔርን ልናስደስት እንጂ ሰው ልናስደስት የሰዎችን ስሜት ልናገለግል አልተጠራንም ደግሞም ይሄ ብቻ አይደለም እንደው ጓግተን የሰዎችን በረከት ከሰዎች እንዲህ አገልግለን ይህንን እንቀበላለን ብለን ጎምጅተን ፈጽሞ አይደለም እኛ አይናችን ያረፈው በጠራን ጌታ ላይ ትኩረታችን ከሰማይ በምንቀበለው የእግዚአብሔር ሽልማትና ፀጋ እንጂ ከሰው በምንቀበለው ናይ ትኩረት አድርገን አይደለም ደግሞም ከሰው ክብርን አልፈለግንም እግዚአብሔር አንዴ አክብሮናል ሰው እንዲህ ሰው እንዲወደን ሰው እንዲህና እንዲህ እንድለን ፈጽሞ ለዚያ ለዚያ ዓላማ ራሳችንን አልሰጠንም እኛ የአገልግሎታችን መሰረት ጥሪያችን የአገልግሎታችን መሰረት እግዚአብሔርን ማክበራችን ነበረ ይላል ዛሬ እንግዲህ በምድራችን እንደምንመለከተው ብዙ ሰዎች እግዚአብሔር ከጠራቸው በኋላ ትኩረታቸውን በብዙ ምድራዊ ነገር አድርገው ወንጌልን ሲቀላቅሉ ሲሸቃቅጡ እንመለከታለን እግዚአብሔር አደራ የሰጣቸውን አደራ በትክክል ለመወጣት ስቸገሩ እንመለከታለን ሰዎችን ለማስደሰት የሰዎችን ስሜት ለማገልገልና ለመኮርኮር ስሯሯጡ እንመለከታለን ከሰው ክብርን ለማግኘት ስሯሯጡ እንመለከታለን ከዚህ የተነሳ ነው አገልጋዮች ለሚመናን መጸለይ ሲገባቸው በነፃ የተሰጣቸውን ጸጋ በነፃ ለሰዎች በነፃ ማገልገል ሲገባቸው ዛሬ ብዙ አገልጋዮች ከዚህ መስመር ወጥተው በጋርድ በጥበቃ እስከ መዞር እስከ መመላለስ የደረሱበት ዘመን ላይ ደርሰናል ጳውሎስ በዚህ ጊዜ ምናልባት መቶ አገልጋዮችን ቢመለከት ምን እንደሚል አላውቅም እንዲህ ነበረ እንዲ አገልግሎት አገልግሎት እኮ ከሰው ክብርን ተፈልጎ ሳይሆን በመጎምጀት ሳይሆን ሰዎች የደረሱበትን ለመድረስ የሚደረግ ጥረት ሳይሆን እግዚአብሔርን ለማገልገል የተሰጠ ማንነት ነው አገልጋይ ማለት እግዚአብሔር የሚሰራበት የሚጠቀምበት ደግሞም እግዚአብሔርን ለማገልገልና ለማክበር የተቀመጠ ሰው እንጂ በምድራዊ ነገር ለመኩራትና ለመዝናናት ራሱን የሰጠ አደለም እንግዲህ የቱን ያክል ህይወታችንን ማነጻጸር እንችላለን የዘንድሮ አገልጋዮችና የጳውሎስ ህይወት ምን ይመስላል የሚለውን ነገር የአገልግሎታችን መሰረቱ ምንድ ምን ላይ ቆመን ነው የምናገለግለው ይሄ በጣም ወሳኝ አገልጋይ በትክክል እንደ እግዚአብሔር ቃል ካላገለገለ ወንጌል ይጣመማል ወንጌል ስጣመም ደግሞ የእግዚአብሔርን ሐሳብ በሰዎች ውስጥ ውጤታማ የሆነ ለውጥ እንዳያመጣ አገልጋይ እንቅፋት ይሆናል ማለት ነው ዛሬ ምናልባት በምድራችን ያለው ችግር ይሄ ይመስላል ብዙ ሰዎች አሉ ብዙ ክርስቲያኖች ነን የሚሉ ብዙ ሰዎች በምድራችን አሉ ቁጥራችን የበረከተበት ጊዜ እንኳን ቢሆን ግን ተጽዕኖችን በጣም የቀነሰ አሻራችን በጣም የማይታይ የሆነበት ዘመን ላይ ነው ተቀላቅለን የምንኖርበት ዘመን ላ ለምንድን ነው ለየት ያለ ለእግዚአብሔር ክብር የማንኖረው ካልን የሚሰበክልን ወንጌል ሞዴል ምሳሌ ሊሆኑልን የሚችሉ አገልጋዮች የሚኖሩት ህይወት እግዚአብሔርን የሚያከብር ለእግዚአብሔር ብቻ የሚኖር ህይወት ስላልሆነም አገልጋዮች ሲቀላቀልባቸው ምእመናን የባሰ ችግር ውስጥ እንደሚገቡ ማስተዋል እንችላለን ስለዚህ አገልጋዮች የሆነን በእግዚአብሔር ፍቅር አሁንም በዚህ ቃል ላይ ቆሜ እኛ አገልጋዮች መነሻችን የሚያነሳሳን ነገር በሴተት ወይ በተንኮል ወይ ደግሞ ከሩክሰት የተነሳ ሳይሆን ከውስጣችን የተነሳንበት ለማገልገል የሚያነሳሳን ጥሪና የእግዚአብሔር አደራ መሆን አለበት የምንኖረው ሰው ለማስደሰት ሳይሆን እግዚአብሔርን ለማክበር መሆን አለበት ሶስተኛውና የመጨረሻው ሀሳብ በዚህ ክፍለ ጊዜ አብረ እንድነጋገር ያሰብኩት ቁጥር ሰባት ላይ ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ በመካከላችሁ የዋዎች ሆነን እንዲሁ እያፈቀር ናችሁ የእግዚአብሔርን ወንገል ለማካፍል ብቻ ሳይሆን የገዛ ነብሳችን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበር ለእኛ የተወደዳችሁ ነበራችሁና ይላል የጳውሎስ የአገልግሎት መርህ አገልጋዮችን የመውደድ የማፍቀር ለነሱ ከልብ ተነሳስቶ ለራስ ጥቅም ሳይሆን ለነሱ ለመኖር የወሰነ ሰው ነበር አገልጋ በዚህ ስፍራ ስንመለከት እኛ ኮ ይላል እንደ ሞግዚቶች የራሳችን ልጆች እንደምንንከባከብ እኛ ደግሞ በመካከላችሁ የውሃዎች ሆነን እያፈቀርናችሁ እናገለግላችሁ ነበረ ይላል አገልጋይ ትልቁ የአገልጋይ ህይወትና ባህሪ ተገልጋዩን ህዝብ የመውደድ የመራራት ክርስቶስ ኢየሱስ እረኛ እንደሌላቸው በጎች ተበትነው ሲያይ ለመንጋው እንደራራ ሁሉ የአገልጋይ ባህሪ ለመንጋው መራራት ዛሬ በምድራችን ብዙ ጨካኝ አገልጋዮች እንደተወለዱ እንመለከታለን በአገልግሎት ስም ብዙ የሚዘርፉ በችግር በጉስቁልና ውስጥ ካሉ ሰዎች ለነሱ እንደ መጸለይ እንደ መራራት ነገር ግን ከነሱ ገንዘብ ለመቀበል በአንድም በሌላም መንገድ ጸጋቸውን ለመሸጥ ለመሸቀጥ የእግዚአብሔርን ቃልና የእግዚአብሔርን እውነት በምድራዊ ነገር ከልሰው በህዝቡ ላይ የሚጨክኑ ብዙ አገልጋዮች አሉ አገልጋዮች ሆይ መመለስ አለብን እኛ አባት ለልጁ እንደሚራራ እናት ለልጇ እንደሚትራራ በርህራሄ የእግዚአብሔርን ህዝብ እንድናገለግል የተጠራን ሰዎች ነ ጳውሎስ እንዲሁም ምን ላል እኔ ሐዋርያ ሆኜ ከእናንተ የሚገባኝን ወይ ደሞዘን ወይ ደግሞ የሚገባኝን እናንተ ልሰጡኝ የሚገባ ነገር ኖሮ ሳለ እንዳልከብድባችሁ በገዛ እጆቼ እየሰራው ጌታን አገለግል ነበረ ይላል ዛሬ በእንዲህ አይነት መንፈስ የሚያገለግሉ ብዙ አገልጋዮች የሉ ህዝባችን ላይ እየከበድን ህዝባችንን እያስለቀስን እያማረርን ያለን አገልጋዮች ነን በዚህ ዘመን ያለን በዚህ ምክንያት ነው ወንጌል እየተነቀፈ ያለው ወንጌል በትክክል በሰዎች ህይወት ለውጥ እንዳያመጣ እኛ አገልጋዮች እንቅፋት የሆነን ያለነው በዚህ ምክንያት ነው ጳውሎስ የዋሆች ሆነን መቸም እንደ አገልጋዮች አንዳንድ ጊዜ የሚገጥሙን ብዙ ብዙ ችግሮች አሉ። የምናገለግላቸው ሰዎች የምንጠብቀውን ነገር ላይሰጡን ይችላሉ? ምናልባት በተንኮል በእኛ ላይ የተለያየ ነገር ሊያስቡ ይችላል መቸም በጉባኤ ውስጥ በመንጋው መካከል የተለያዩ ሰዎች ስላሉ ከጉባኤ የተለያየ ነገር ልነሳብን ይችላል ግን እንደ እግዚአብሔር ቤት አገልጋዮች እኛ የዋሆችና የምናፈቅራቸው የምንወዳቸው ልናገለግላቸው የተሰጠን ካልሆነን በዚያ አመት እኛም ተስበን የወንጌል ስም እንዲነቀፍ ወንጌል በትክክል በሰዎች ህይወት ለውጥ እንዳያመጣ እንቅፋት እንሆናለን ምንናል ጳውሎስ ለእኛ የተወደዳችሁ ሆናችሁ ነበረና እንወዳችሁ ነበረ ከልብ እናንተን ስናገለግል ደስተኞች ሆነን ነበረ የምናገለግለው ይላቸዋል ጳውሎስ ይህንን ስናገር በተለይም በዚያን ዘመን የነበሩ የተለያዩ ክሶችን የተለያዩ ድምፆችን እሱ እንዲህና እንዲህ ነው ብለው በብዙ ባልሆነ መንገድ የሚያሙትን ሰዎች አፋቸውን ለማስያዝ ይሄ ሁላችሁ የነ ህይወት እናንተም እንደምታውቁት ምስክር እንደሆናችሁ የእኛ ህይወት የነ ህይወት እናንተን ሳገለግል በስነ ምግባር ቢሆን አገልግሎቴ የተመሰረተበት የእግዚአብሔር ቃል መሰረት ቢሆን ደግሞም የአገልግሎቴ መሬህና ፍልስፍና ቢሆን በእግዚአብሔር ቃል ላይ የተመሰረተ ነው ብሎ ይነግራቸዋል እንግዲህ ወገኖቼ ሆይ ወንጌልን የምናገለግልኛ ዛሬ ህይወታችን ምን ይመስላል የአገልጋይ ስነምግባር? በትክክል እንደ ጳውሎስ የተላበስ ነው ወይ በዓለም እየኖር ነው ወይ እነዚህን ጥያቄዎች መጠየቅ አለብን በጽናት እያገለገል ነው ዛሬ አገልጋዮች ከአንድ ቦታ ወደ ሌላ ቦታ ብዙ ሽፍት የሚያደርጉበት ዘመን ነው ይሄ ያልተመቸኝ ምዛሄድ ያልተመቸኝ ምዛሄድ እያሉ በተለያየ መንገድ ፍላጎታቸውን ለማሳካት ጥረት የሚያደርጉበት ጊዜ ነው በጽናት ልናገለግል ይገባል ወንጌል እንዳይነቀፍ ከፈለግን የተጠራንበት የተሰጠን እውነተኛው የእግዚአብሔር ሰማያዊ ድምፅ እንዳይነቀፍ ከፈለግን በስነ ምግባር በጥሩ ስነ ምግባር ማንነት እንዲኖረን ያስፈልጋል የአገልግሎታችን መሰረት ጥሪያችንና ከሰማይ የተቀበልነው አደራ ሊሆን ይገባል የምናገለግለውን ህዝብ ልንወድ የምናገለግለውን ህዝብ ልንራራለት የዋሆች ሆነን ልናቅፋቸው ይገባናል እንጂ በእነሱ ላይ ጌቶች ገዢዎች ልንሆን አይገባም ዛሬ ቤተ ክርስቲያን ውስጥ አገልጋዮች እንደ አባት ሳይሆን እንደ ፖለቲካ ባለስልጣኖት ናቸው ራሳቸውን የሚያስቀምጡበት ቦታ ይሄ በእግዚአብሔር ቃል የሚደገፍ አይደለም እኛ ልናገለግል ለሌሎች ራሳችንን ልንሰጥ ለሌሎች ልንኖር ተጠርተናል እንጂ በሌሎች ላይ ሊንሰለጥን አልተጠራንም እኛ በሌሎች ላይ እንደ ፖለቲካ ባለስልጣናት ማድረግ ከጀመርን ወንጌል ይነቀፋል የወንጌል አቅም በትክክል በሰዎች ህይወት ላይ ተፈጻሚ እንዳይሆን ሰዎች በወንጌል ጸንተው እንዳይቆሙ እንቅፋት እንሆናለን ማለት ነው ስለዚህ ዛሬ ይህንን ቃል የምትሰሙ አገልጋዮች በጌታ ፍቅር አሳስባችኋለሁ ወደዚህ ጳውሎስ ምሳሌ ወደሆነበት ወደ ትክክለኛው የአገልጋይ ማንነት እንመለስ እግዚአብሔርም በዚህ መንገድ ከተመላለስን ይባርከናል ወንጌልም ፍሬ ያፈራል ክብር ለጌታ ይሆን በሚቀጥለው ጊዜ እስከምንገናኝ ጌታ ኢየሱስ ይባርካችሁ ተባርኩ